ያላችሁ እንዴት አመሻችሁ እንዴት አደራችሁ ተለያልማት የምትገኛው በአገራችን በአገሩጭም ያላችሁ ቤተሰቦቻችን አሜን እግዚአብሔር ስም ተመሰገነው የዛሬ እኔ ቤት ውስጥ ምገባ የሁለተ መድኅን ነፍስ ይማርሉ ቤተሰቦቻችን የምገቡን ልገኛሉ ፈጣሪ ነፍስ ይማርልን ነፍሷን ባዘደግነት ያለን ለቤተሰቦት ሜዲና ይስጥልን አመሰግናለን እናንተ ምክሬ ፕሮግራሞቻችሁ ምክንያቱም ማድረግ ማብላት ምገብ ትችላላችሁ በ0911111752 በተጨማሪም በ0949465946 ደውሉ ታገኛላችሁ በአካል መምጣት ለምትፈልጉ ጎጃም በረንዳው ለጋውቴ ፊት ለፊት ብትመጡ ታገኛላችሁ የሁለተ መድኅን ነፍስ ይማር ይላል አሜን ነፍስ ይማርልን